እንደምን ሰነበታችሁ? ጌታ ይመስገን። ባለፈው ሳምንት የጀመርነው አንድ ክፍል ነበር። እሱን የሱን ተከታይ ክፍል እንግዲህ አብረና ያለን ምናልባት ላልነበራችሁ ሰዎች ወይም ለማስተዋወስ ያህል የተነሳንበት የመጽሐፍ ቅዱስ ክፍል የኦሪት ዘጸአት ምዕራፍ 28 ነበረ። ነገር ግን የተመለከትነው ከምዕራፍ 24 ጀምረን እግዚአብሔር አንባለው ምዕራፍ 24 ቁጥር 12 ላይ እግዚአብሔርም ሙሴን ወደ እኔ ወደ ተራራው ውጣ በዚያም ሁን ነርሱን ታስተምር ዘንድ እኔ ጻፍኩትን ሕግና ተዛዜ ድንጋይንም ጽላት ተሰጣለው አለው። ሙሴና ሎሌው ኢያሱ ተነሱ። ሙሴም ወደ እግዚአብሔር ተራራ ወጣ። ሽማግሌዎችንም ወደ እናንተ እስክንመለስ ድረስ በዚህ ቆዩን፣ አሮንና ሆርም እነሆ ከእናንተ ጋር ናቸው፣ ነገርተኛም ቢሆን ወደ እነርሱ ይምጣ አላቸው። ሙሴም ወደ ተራራ ወጣ፣ ደመናውም ተራራውን ሸፈነው። የእግዚአብሔርም ክብር በሲና ተራራ ላይ ተቀመጠ፣ ደመናውም 6 ቀን ሸፈነው። በ7ኛውም ቀን ከደመናው ውስጥ ሙሴን ጠራው። በተራራውም ራስ ላይ በእስራኤል ልጆች ፊት የእግዚአብሔር ክብር መታየት እንደሚያቃጥል እሳት ነበረ። ሙሴም ወደ ደመናው ውስጥ ገባ፣ ወደ ተራራውም ወጣ። ሙሴም በተራራው ላይ 40 ቀንና 40 ሌሊት ቆየ። እንግዲህ እንደሰማነው ሙሴ እግዚአብሔርን ለመገናኘት ወደ ተራራው ወጣ። በተራራውም ላይ 40 ቀንና 40 ሌሊት ቆየ። እንግዲህ በዚህ በቆይታው ወቅት እግዚአብሔር ለሙሴ የተናገራቸውን ነገሮች ከተናገራቸው ወይም ሙሴ ከተራራው ሲወርድ በምድር ላይ እንዲያደርገው ይፈልገው የነበረውን ወይም ሊዘረጋው የፈለገውን ስርዓት ከዛ ውስጥ አንደኛውን ነበር የተመለከትነው። የዛን ተከታይ ክፍል የኦሪት ዘጸአት ምዕራፍ 39 ምዕራፍ 39 ቁጥር 32 እስከ 43 ያለውን እንደገና አነባለሁ። የኦሪት ዘጸአት ምዕራፍ 39 ከቁጥር 32 ጀምሮ እንዲሁም የመገናኛው ድንኳን የማደሪያው ሥራ ሁሉ ተጨረሰ። እግዚአብሔር ሙሴን እንዳዘዘ ሁሉ የእስራኤል ልጆች አደረጉ፣ እንዲሁ አደረጉ። ማደሪያውንም ድንኳኑንም ዕቃውን ሁሉ ወደ ሙሴ አመጡ። መያዣዎቹን፣ ሳንቃዎቹን፣ መወርወሪያዎቹን፣ ምሰሶቹን፣ እግሮቹንም ከቀይ አውራ በግ ቁርበትም የተሰራ መደረቢያ፣ ከአቆስጣ ቁርበትም የተሰራ መደረቢያ፣ የሚሸፍነው መጋረጃ፣ የምስክሩንን ታቦት፣ መለጊያዎቹን፣ የስርየት መክደኛውን፣ ገበታውን፣ ዕቃውን ሁሉ፣ የገጹንም ህብስ፣ ጥሩንም መቅረዝ፣ መብራቶቹንም፣ በተራ የሚሆኑትንም ቀንዲሎች፣ ዕቃውን ሁሉ፣ የመብራቱንም ዘይት፣ የወርቁንም መሠዊያ፣ የቅባቱንም ዘይት፣ ጣፋጩንም ዕጣን፣ የድንኳኑንም ደጃፍ መጋረጃ፣ የናሱንም መሠዊያ፣ የናሱንም መከታ፣ መለጊያዎቹንም፣ ዕቃዎቹን ሁሉ፣ የመታጠቢያውንም ሰንም፣ መቀመጫውን፣ የአደባባዮቹንም መጋረጃ፣ ምሰሶቹንም፣ እግሮቹንም፣ የአደባባዩንም ደጃፍ መጋረጃ፣ አውታሮቹንም፣ ካስማዎቹንም፣ ለመገናኛው ድንኳን ለማደሪያው ማገልገያ የሚሆኑትን ዕቃዎች ሁሉ፣ በመቅደሱ ውስጥ ለማገልገል በብልሃት የተሰሩትን ልብሶች፣ በክህነት ያገለግሉበት ዘንድ የተቀደሱትን የካህኑን የአሮን ልብሶች፣ የልጆቹንም ልብሶች አመጡ። እግዚአብሔር ሙሴን እንዳዘዘ ሁሉ እንዲሁ የእስራኤል ልጆች ሥራውን ሁሉ ሠሩ። ሙሴም ሥራውን ሁሉ አየ፣ እነሆም አድርገውት ነበር። እግዚአብሔርም እንዳዘዘው እንዲሁ አድርገውት ነበር። ሙሴም ባረካቸው። ሙሴ ከተራራው ላይ ከወረደ በኋላ ለሕዝቡ የነገራቸው የመጀመሪያው ነገር ምንድን ነበረ? ይህንንም አንብቤ ነበረ ላስት ዊክ ምዕራፍ 25 ዘጸአት 25 ላይ እግዚአብሔር ሙሴን እንደዚህ አለው። ምዕራፍ 25 ቁጥር 1 ላይ እግዚአብሔርም ሙሴን እንዲህ ሲል ተናገረው፣ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር። ምን ያመጡልኝ ዘንድ? ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር። ሰው የሚያመጣው ስጦታ
እንደወደደ አይደለም ራሱ እንደፈለገ አይደለም የሚያመጣው እግዚአብሔር እንዲመጣለት የሚፈልገውን ከህዝቡ እንዲመጣለት የሚፈልገውን ስጦታ ለሙሴ ምን አርጎታል በዝርዝር ነግሮታል በዝርዝር ነግሮታል ሙሴ እግዚአብሔር እንደዚህ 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 ያሉት ነገሮች ይፈልጋል ከዚሁ ሰው የወደደውን ምን ያድርግ ያምጣ አሁን ሰውየው ነው ይሄ ነው ለእግዚአብሔር የሚገባው ብሎ አይደለም የሚያመጣው ሙሴ ምን እግዚአብሔር እንደሚፈልግ ምን አርጓቸዋል ነግሯቸዋል ስለዚህ ሲያመጡ ስጦታው እንዲህ አይነት ይሁንልኝ መጋረጃ ሲያመጡ ቀለሙ እንደዚህ አይነት ይሁን ካስማ ሲያመጡ እንደዚህ አይነት ይሁን መሎጊያም ሲያመጡ እንደዚህ ይሁን እግዚአብሔር ለሙሴ እንዲቴል ምን ብሎታል ነግሮታል የሚፈልገው ነገር እዚህ ዘጸአት 25 ላይ እናንተ ሙሉን ብታነቡት ትረዳላችሁ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር በገዛጁ ሊሰጠኝ በልቡ ከመያምረው ሰው ሁሉ መባ ተቀበሉ ከእነርሱም የምትቀበሉት መባ ይሄ ነው ስጦታው መባው ሰውየው እንደፈለገ አይደለም አምጥቶ የሚሰጠው የምትቀበሉት መባ አለ መባው ደግሞ ይሄ ነው ብሎ እግዚአብሔር ምን ብሏቸዋል በዝርዝር ነግሯቸዋል ይቀጥላል እንደዚህ ይላል ወርቅ ብር ናስ ሰማያዊ ሐምራዊ ቀይ ግምጃ ጥሩ በፍታ የፍየል ጠጉር ቀይ አውራ በግ ቁርበት ያቆስታ ቁርበት የግራር እንጨት የመብራት ዘይት ለቅባት ዘይት ለጣፋጭ ጣን ቀመ መረግድ ለኤፎድና ለደረት ኪስ የሚደረግ ፈርጥ በመካከላቸውም አድር ዘንድ መቅደስ ይስሩልኝ እንደማሳይ ሁሉ እንደማደሪያው ምሳሌ እንዲሁ እኔ እንደማሳይ ሁሉ እንደማደሪያው ምሳሌ እንደቀውም ሁሉ ምሳሌ እንዲሁ ስሩት ስለዚህ የሚሰሩት ሁሉ ሙሴ እንደሚያየው ምንድነው ማለት ነው እንደማደሪያው ምን ምሳሌ የሚሰሩት ከተራራው ላይ ከወረደ በኋላ ሙሴ እና ህዝቡ የሚሰሩት በተራራው ጫፍ ላይ እግዚአብሔር ያሳየውን ምንድነው ማለት ነው ምሳሌውን ስለዚህ ቅድም ያነበብነው ምዕራፍ 39 ላይ ህዝቡ ሁሉ አሁን ምኑን አመጣ መባውን አመጣ ለቤተ መቅደሱ አገልግሎት የሚሆኑ ንቃ በሙሉ ምን አደረገ አመጣ ከዛውስ ዋንኛው ያለፈው ሳምንት የትምርታችን ክፍል የነበረው የካህኑ ምን ነበር ልብስ ነበር እዩ የመቅደሱ ንቃ ሁሉ ሲያመጡ አብረው ምኑን አመጡት ልብሱን አመጡት ልብሱም የምንቃ ነው ማለት ነው የምንቃ ነው የመቅደሱ ቃ ነው አሜ ምክንያቱም በመቅደሱ ውስጥ እግዚአብሔርን ለማገልገል ሲገባ በእግዚአብሔር ፊት ለመታየት ሲገባ ምንም ያረገው ነው የሚለብሰው ነው ለዚህ ነው ዘጸአት 39 ላይ ምን ይላል ቅዱሱንም ልብስ ካህናቱ ምንም ያረጉትን የሚለብሱ ካህኑ የሚለብሰውን ልጆቹም የሚታጠቁትን ሸሚዞችን ምን አደረጉ አመጡ ይሄ ልብስ ደግሞ እንዴት ነበር የተሰራው እዚህ ይላችኋል አይደል ምንድን ነበር ነው ያለው የጥበብ መንፈስ ምን ባልኩባቸው አሁን ልብሱን ሁሉም አይደለም የሚያመጡት ልብሱን ያዘጋጁት የምን መንፈስ የተሞላባቸው ናቸው የጥበብ መንፈስ የተሞላባቸው ልብሱ ሲመጣ ደግሞ ይሁት ምኑን ልብስ ይላዋል ንገሩኝ ቅዱሱን ልብስ ልብሱ ምንድነው ቅዱስ ልብስ ነው የተቀደሰ ልብስ ነው ቅዱሱን ልብስ ለቤተ መቅደሱ አገልግሎት የሚሆነው ልብስ ይዘው መጡ ካህኑ ምን እንዲያደርገው ወዴት ሲገባ ወደ መቅደሱ ሲገባ እዩ እዛው 39 ላይ እንግዲህ ሙሴ እቃዎቹን ተረከበ ልብሱንም ተረከበ ከዛም በኋላ የሚናገረው መጽሐፉ የሚለውን ነገር ተመልከቱ ቁጥር 42 ላይ 39 42 ላይ የተቀደሱትን የካህኑን የአሮንን ልብሶች የልጆቹንም ልብሶች አመጡ እግዚአብሔርም ሙሴን እንዳዘዘው ሁሉ እንዲሁ የእስራኤል ልጆች ሥራውን ሁሉ ሰሩ ሙሴም ሥራውን ሁሉ አየ እነሆም አድርገውት ነበር ምን ማለት ነው እንዴት ነበር ያደረጉት ሙሴ በተራራው ላይ ምን እንዳለው እንዳየው ሙሴ አሁን አንድ ነገር ተረድቷል ማለት ነው አሁን ያመጡት ነገር በተራራ ላይ ያየው ኤግዛክት ኮፒው ነው አሜን ምሳሌው ትክክለኛው ነገር ነው ሙሴም ደስ አለው ምን አላቸው ይላል ሙሴም ባረካቸው ለምንድን ነው ባረካቸው አሁን ሙሴ እኮ ኮንፈርም ያደረገ ነው አይደል ያረጋገጠ ነው ይሄ ምን ያለ ነው በተራራ ላይ ምን እንዳልኩት ነው እንዳየሁት ነው አሁን
መቅደሱን ሲተክሉት ድንኳኑን ሲተክሉት እነዚህ መሎጊያዎቹን እንደዚህ ያዩትን ሁሉ ነገር ሲያደርጉት ህዝቡም ሲገባ ካህኑም ሲገባ ወዴት ነው የሚገባው ማለት ነው? ሙሴ በተራራ ላይ ወዳየው ነው የሚገቡት? ወደ ምኑ ነው የሚገቡት? ወደ ሙሳሌው ነው የሚገቡት። አሁን የሚያገለግሉት ወደ ምኑ ገብተው ነው ማለት ነው? ወደ እውነተኛው አይደለም የሚገቡት፣ አይደለም ግን ወደ ምኑ ይገባሉ? ወደ ሙሳሌው ይገባሉ። ለእውነተኛው ምሳሌ ወደ ሆነው ወደዛ ወደ ውስጠኛው መቅደስ ይገባሉ። ያ መቅደስ እነሱ የገቡበት ያ የለበሱት ልብስ ካህናቱ የለበሱት ልብስ እውነተኛው እንዳልሆነ ማን ያውቃል? ሙሴ ያውቃል። ነገር ግን ሙሴ በላይ በሰማይ በላይ በተራራው ላይ ካህናቱ ለብሰውት የነበረውን ልብስ እንደሆነ ምን አድርጓል? ምዕራፍ 40 እዩ። ከዛም በኋላ የሆነውን ነገር ተመልከቱ። ልብሱ መጣ፣ እቃው መጣ። ከዛም በኋላ ድንኳኑን አቆሙት። ድንኳኑ ከመጣ ሁሉ ነገር ከተሰራ ከተስተካከለ በኋላ እንደዚህ ይላል፣ አነባለሁ። ምዕራፍ 40 ቁጥር 30 ላይ እግዚአብሔርም ሙሴን እንዳዘዘው ምን እንዳለው እንዳዘዘው የመታጠቢያው ሰን በመገናኛው ድንኳንና በመሰዊያው መካከል አኖረው። የመታጠቢያውን ሰን ለመታጠቢያም ውሃን ጨመረበት። በእርሱም ሙሴና አሮን ልጆቹም እጆቻቸውንና እግሮቻቸውን ታጠቡ። ወደ መገናኛው ድንኳን በገቡ ጊዜ፣ ወደ መሰዊያውም በቀረቡ ጊዜ ይታጠቡ ነበር። በማደሪያውና በመሰዊያው ዙሪያ አደባባዩን ተከለ። የአደባባዩንም ደጃፍ መጋረጃ ዘረጋ። እንዲሁም ሙሴ ሥራውን ፈጸመ። አሁን ሙሉ በሙሉ ያ ምሳሌው ምን አለ? ተፈጸመ። የሚቀጥለውን ነገር ተመልከቱ። በጣም ደስ ይላል። ደመናውም የመገናኛውን ድንኳን ከደነው። ይህን መገናኛ ይህን ደመና የት ነበር ያየ ነው? ሙሴ ወደ ተራራው ምን ሲል ሲወጣ አይደለም፣ ወደ ምኑ ገባ ነው ያለን? ወደ ደመናው ውስጥ ገባ። 40 ቀንና 40 ሌሊትን በዛ ቆየ። እግዚአብሔር ሙሴን ተናገረው። አሁን ያ የእግዚአብሔር ደመና ወደ ምኑ መጣ? ወደ ድንኳኑ መጣ። ወደ ምኑ ማለት ነው? ወደ ምሳሌው መጣ። የእግዚአብሔርም ክብር ማደሪያውን ሞላ። ደመናውን በላዩ ስለነበረ የእግዚአብሔርም ክብር ማደሪያውን ስለሞላ ሙሴ ወደ መገናኛው ድንኳን ይገባ ዘንድ አልተቻለው። ደመናውም ከማደሪያው በተነሳ ጊዜ የእስራኤል ልጆች በመንገዳቸው ሁሉ ይጓዙ ነበር። ደመናውም ባይነሳ እስከሚነሳበት ቀን ድረስ አይጓዙም ነበር። በመንገዳቸውም ሁሉ በእስራኤል ቤት ሁሉ ፊት የእግዚአብሔር ደመና በማደሪያው ላይ በቀን ነበርና እሳትም በሌሊት በዛ ላይ ነበርና። አሁን ሙሴ እንደታዘዘው ህዝቡ ደግሞ የሙሴን ትእዛዝ እንደሰሙት እግዚአብሔር እንደዚሁ እንዳለው ነገራቸውን ፈጸሙ፣ ነገራቸውን አደረጉ። የእግዚአብሔርም ክብር ደመናውም አሁን የተመለከትነውን ድንኳኑን ምን አደረገው? ሸፈነው። በጣም እንድታሰምሩ የምፈልገው ነገር ወይም ሁላችንም እንድናስታውስ የሚገባን ነገር ምንድን ነው? አሁን ያቆሙት ድንኳን እንግዲህ ሙሴ በተራራው ላይ ሲወጣ ያየው ምንድን ነበረ? ምሳሌ ነበረ። እውነተኛው አይደለም። ወደ እውነተኛው ውስጥ ምን አላለም? አልገባም። ግን በዛ ውስጥ የሚያገለግሉት አገልግሎት በሙሉ የሚያደርጉት ነገር በሙሉ ማለት ነው ሙሴ በተራራው ላይ ያየው ግልባጭ ነው። አዲስ ነገር አይደለም ያደረጉት፣ ወይም እንደ ልባቸው እንደፈቀዱ አይደለም ያደረጉት። እንደገና በምድር ላይ የተከሉት ነገር በሙሉ ማለት ነው ለሙሴ ምን ነው ማለት ነው? በላይ ላለው በተራራው ላይ ለተመለከተው ነገር ምሳሌው ነው። ስለዚህ እንዲሁ ምን የሚል ነገር አይደለም፣ የሚጣል አይደለም። ምሳሌ ምንድን ነው? እንዲሁም የእኛ ሰው እኮ በምን መናገር ይወዳል አይደለም? ኢየሱስም ብዙ ጊዜ ምንድን ያለው አፌን በምን በምሳሌ ምን እላለሁ? ምንድን ነው ምሳሌ ማለት? ምሳሌ እናንተ ልትናገሩት የምትፈልጉት ነገር አይደለም። ግን ምሳሌ ምንድን ነው? እናንተ ልትናገሩት ለሰው ልትገልጹት ለምትፈልጉት ነገር ምንድን ነው ማለት ነው። አስረጂ ነው ነው አይደለም? ደቀ መዛሙርቱ መጡና ምን አሉት? ለእኛ በግልጽ ትነግረናለ፣ ለእነርሱ ግን በምን ትነግራቸዋለ? በምሳሌ ትነግራቸዋለ። ለምንድን ነው አላቸው። ለምንድን ነው አሉት። ምንድን ነበር ያላቸው? እያዩ ስለማያዩ፣ እየሰሙ ስለማይሰሙ፣ ልባቸው ምን ስለማይ።
ስለማያስተውል በምን እነግራቸዋለሁ? በምሳሌ ለእናንተ ግን የእግዚአብሔርን ምስጢር ማወቅ ምን ብሏቸዋል? ተሰጥቷቸዋል። ሃሌሉያ። ሰው ምን ማድረግ አለብን ማለት ነው? ከምሳሌ መውጣት አለብን ማለት ነው። ምሳሌውን እየተውን ምንን ማግኘት አለብን? ጳውሎስ እንደዚህ ይላል አይደል? የኋላይን እየረሳው የፊትን ለመያዝ ምን ይላል? እውነተኛው ነገር ሁልጊዜም ከፊት ነው ወገኖቼ። እውነተኛው ነገር ሁልጊዜም ከፊት ነው፣ የሚመጣ ነው። ምሳሌው ግን ሊመጣ ያለውን ነገር ምንም ያረግ ነው የሚያሳይ ነው። እውነተኛው ነገር ከመጣ ወይም ነገሩ ሰውየው ሊነግራችሁ የፈለገው ነገር ከገባችሁ ምን አያስፈልጋችሁም? ምሳሌው አያስፈልጋችሁም። ምሳሌው ግን አስፈላጊ ነው። ምን እስኪመጣ ድረስ ነገርየውን እስክንረዳው ድረስ ነገርየውን እስክናየው ድረስ። ሃሌሉያ። መጽሐፍ ቅዱስ እንደዚህ ይላል። መጽሐፍ ቅዱስ እንደዚህ ይላል። ይሄን ከዕብራውያን መጽሐፍ ላይ የዕብራውያኑ ጻፊ እንደዚህ ያለ ያስረዳናል። የዕብራውያን መጽሐፍ ምዕራፍ 3 ቁጥር 5 የዕብራውያን መጽሐፍ ምዕራፍ 3 ቁጥር 5 ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ ታመነ ነበር። ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበር። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ምን ሆነን ይላል? ቤቱ ነን። ሙሴ ምንድነው አለ? በኋላ ስለሚነገረው ነገር ምን ሊሆን? ስለየትኛው ነገር? በኋላ ስለሚሆነው ነገር፣ በኋላ ስለሚደረገው ነገር። እውነት እኮ ነው። ምሳሌ እኮ ምንድነው አለን? ልንገልጠው ልናሳየው ስለፈለግነው ነገር ምን ይልልን ነው? የሚያስረዳልን ነው። አሁን የሙሴም አገልግሎት ተመልከቱት እንደምን ነበር አለ? እንደ ሎሌ ነበረ። እውነተኛውን አላገለገለም፣ ባሪያ ነበረ። ስለ የትኛው ነገር? በኋላ ስለሚሆነው ነገር። የሚያሳዝነው ዛሬም ድረስ ሙሴን በየከተማው የሚሰብኩት አሉት። ምን ማለት ነው? ዛሬም ድረስ ምኑን የሚያገለግሉ? ምሳሌውን የሚያገለግሉ፣ ወደ ምኑ ያልገቡ፣ ወደ እውነተኛ ወይም እውነተኛው ምን ያላላቸው፣ ያልመጣላቸው፣ ያልተገለጠላቸው፣ እውነተኛውን ያላገኙ፣ አካሉን ያልጨበጡ፣ ዛሬም ግን በየት ያሉ? በምሳሌው ያሉ። በምሳሌ አሉ። ለነርሱም ዛሬ ካህናት የተንዘረፈፈ ቀሚስ የሚለብሱ ናቸው። ዛሬም ለነርሱ የካህናቱ ቀሚስ የተቀደሰ ነው። ነው አይደል? ዛሬም ለነርሱ የሆነ ቦታ አለ። ምን የተደረገ? የተቀደሰ ቦታ አለ። ዛሬም ለነሱ ሰንበት ምን ማለት? በሰንበት ሥራ መስራት፣ ውሃ መጠጣት ምን ያደርጋል? ያረክሳል። እውነት እኮ ነው። ሰንበት እኮ ምንድን ነው? እውነተኛው ነገር ሊመጣ ላለው ነገር ምን ሆኗል? አስረጅ ሆኗል። ማሳያ ሆኗል። ዛሬም ለእነርሱ እሁድ የተቀደሰ ነው። ዛሬም ለእነርሱ ቅዳሜ የተቀደሰ ነው። ዛሬም እነርሱ ምን ላይ ናቸው? ቀን ላይ ናቸው። ቀን መዋጀቱን ምን አላደረጉም? ቀን ሊመጣ ላለው ሌላኛው ቀን የሚናገር መሆኑን ምን አላረጉም? አላወቁም። ዛሬም ለእነርሱ የአሳማ ስጋን መብላት ምን ያረጋል? ያረግዛል። ዛሬም ሰውን ስለ መብል ስለ መጠጥ ምን ያረጉታል? ይኮንኑታል። ሌላ እግዚአብሔር የጋገረው የህይወት እንጀራ እንደመጣ ምን አላረጉም? አላወቁም። ወገኖች እርሱን መብላት ብቻ በህይወት እንደሚያቆይ ሰው ስላልተረዳ ዛሬም ምን ያደርጋል? 40 ቀን ጾም አለው ይላል። ዛሬም ብዙ ሰው ያጠማታሉ። ያንን ቀሚስ ምን ለማድረግ? ለመልበስ። ዛሬም ሰው ያጥማታለሁ። ወንድ ልጅ ወልጄ እንደው ለእግዚአብሔር ምን በሆነልኝ? ካህን በሆነልኝ። ያን ቀሚስ ምን እንዲያደርግ? እንዲለብስ። እነርሱም ያውቁበታል። ያንን ቀሚስ በለበሱ ጊዜ በከተማና በገበያ ቦታ ላይ ምን መባልን ያሳዩበታል? መምህር መባልን፣ መምህር መባልን፣ ወገኖቼ መጋቢ መባልን፣ ፓስተር መባልን ምን ይሉበታል? ያሳዩበታል፣ ያሳዩበታል። መጽሐፍ ቅዱስ እንደዚህ ይላል። የዕብራውያን ምዕራፍ አሁንም ዕብራውያን ላይ ነኝ። ምዕራፍ 8 ቁጥር 5 ላይ
ዕብራውያን መጽሐፍ ምዕራፍ 8 ቁጥር 5 ላይ እነርሱ ሙሴ ድንኳኑ ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራው እንደተገለጠለ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና ምን ብሎት ነበር? ሁሉን ምን ታደርግ ዘንድ? በተራራው እንደተገለጠለ ምን? ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎታል። ሰው ምን አረጋለ? እነርሱም ሙሴ ድንኳኑን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ምን ያረጋሉ? ያገለግላሉ። ሰው ያገልግሎት በመንፈስ ነበር። ጥላ ነው። ጥላ ስታዩ ምንድነው የሚመጣባችሁ? ምን እንዳለ እንረዳለን። አካል አይደለም። ፀሐይ ሲወጣ የሆነ ነገር ሲሆን የሰው ጥላ ወይ ቤታችን ገብቶ እናያለን። ከዛ አይናችንን ጥላው ላይ ተክለን ማናንተ እንለው ግን በጥላው ተመርተን ምን እንዳለ እናውቃለን። ጥላትም ከሆነ ሊያጠቃንም ያለ ኃይል ከሆነ ጥላው ቀድሞ ወደኛ ስለሚመጣ ጥላውን ተረርተን ራሳችንን እናድናለን ነው አይደለም? እና ደግሞ ምንም ራሱን ሳይ ጥላው ሳይመጣ እንዴ ብቅ ያለብንን ሰው ምንድነው ምንለው? ግን እኛ ጌታ ጥላለው ኢየሱስ ጌታ እንዲሁ ምን አላለም አልመጣም እንዲሁ ምን አላለንም አልተናገረንም። የዕብራውያን ጻፊ እንደዚህ ይላል አይደል? እግዚአብሔር ምን አደረገ? በመጀመሪያ ለአባቶቻችን ምን አረጋቸው? በነቢያት በሕጉ በምኑ ምን አላቸው? ተናገራቸው። በዘመናት መጨረሻ ግን ዓለማትን ሁሉ በፈጠረበት በልጁ ምን አረገን? ለኛ ተናገረን። ከሱ በፊት ግን በልጁ ከመናገሩ በፊት ግን በብዙ ነገር ስለምኑ ተናግሯል? ዩሲ ጥላውን ምን አርጎልናል? ልኮልናል። በአባቶቻችን ብዙ ነገር ምን አርገናል? አይተናል። እግዚአብሔር ተናግሯል። በነቢያቱ በኩል ተናግሯል። ሙሴን እናምናለን አንተን ግን አናቀህም ማለት ምን አላቸው ኢየሱስ? ሙሴን ብታምኑት ብታውቁት ኖሮማ እኔን ምን ትሉኝ ነበር? ታውቁኝ ነበር። ለምን? ሙሴ ስለኔ ምን ብሏልና። ዩሲ ሙሴ ስለማንም አይደለም፣ በኋላ ምን ስለሚለው ነገር፣ ስለሚመጣው ነገር፣ ስለሚሆነው ነገር የገብተው እንዳገለገሉ ተመልከቱ። ምኑን እንዳገለገሉ ተመልከቱ። በኋላ ስለሚሆነው ነገር እነርሱ ሙሴ ድንኳኑን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሆነውን ምን ያረጋሉ? ያገለግላሉ። ሰው ያ ክህነት በምን ይሆነ ነው ማለት ነው? ምሳሌውን ምኑን ያገለገለ ነው? ጥላውን ያገለ በራሱ ምን አይደለም ማለት ነው። በራሱ ነገሩ አይደለም፣ በራሱ ዋናው አይደለም። መጽሐፉም ያለው ምንድነው? ለእውነተኛው ለሰማያዊው ነገር ምሳሌና ጥላ የሆነውን ያገለግላሉ። ሃሌሉያ። በተራራው እንደተገለጠልን ምሳሌ ሁሉን ሰው ወገኖቼ ሙሴን ስታገኙት ዝም ብለን ማለፍ የለብንም ማለት ነው። ነው አይደል? ሙሴ የተናገረው ያደረገው የሰራቸው ነገሮች በሙሉ ይሄ ብሉይ ኪዳን ያመጣው የተናገረው ነገር በሙሉ ምን አለው? ጥላ ነው። ስለዚህ አካል አለው፣ የሚያሳየው ነገር አለው ማለት ነው። በጥላው ተመርተን ምኑን ማግኘት አለብን? አካሉን ማግኘት አለብን። ብሉይ ኪዳን ላይ ነው ሰንበትን እኮ ያገኘ ነው። ሰው ሰንበት ስለሚመጣው ስለ እውነተኛው ሰንበት ምን የሚል ነው ማለት ነው? የሚያሳይ ነው። ቅዳሜ ብቻ የሚያርፍ ቀን የሚያርፍ ሰው ስድስት ቀን ሙሉ ምን ይላል ማለት ነው? ይሰራል ማለት ነው። ሰው ግን እውነተኛውን ሰንበት ሲያገኝ የህይወት ረፍት ይሆንለታል። ሰኞ ያርፋል፣ ማክሰኞ ይተኛል። ሮብ ለሱ ረፍት ነው። ሐሙስ ለሱ ረፍት ነው። በሐሙስና በቅዳሜ መካከል ለርሱ ምንም የለም። ምን የለም? ልዩነት የለም። ምክንያቱም እግዚአብሔር ወደ ገባበት ምን ገብቷልና? ሰንበት ገብቷልና። ይሄ ሃይማኖት አይደለም፣ አይደለም። ሃይማኖት አይደለም ወገኖቼ፣ ሃይማኖት አይደለም። አንድ ክፍል ጨምራለሁ በዚህ ላይ ዕብራውያን ምዕራፍ 9 ቁጥር 23 ላይ ከቁጥር 15 ጀምሬ ያነባለሁ፣ ግን ፈልገው ቁጥር 23 ነው። ስለዚህ የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ሆነ ነው። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነው።
ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና ሰው ሲሞት ኑዛዜው ይጸናልና ተናዛዡ በህይወት ሲኖር ከቶ አይጠቅምም ምን አይጠቅምም ኑዛዜው አይጠቅምም ሰውየው ምን ማለት አለበት መሞት አለበት ሶ ለተናዘዘላቸው ሰዎች ኑዛዜው ለመንገር ደግሞ ሰው ምን መጠበቅ አለበት የተናዛዡ ሞት መጠበቅ አለበት ሶ አሁን ኑዛዜውን አይደለም መጀመሪያ የሚናገረው ምን ነው የሚያረዳው ሞቱን ሰው ሞቱን መጀመሪያ መስማት አለበት ሞቱን ከሰማ በኋላ ደግሞ የተናዛዡ ኑዛዜ ምን ማድረግ ይቻላል መናገር ይቻላል ታውቃላችሁ አይደል በህይወት ሲኖር ግን ከቶ አይጠቅምም ስለዚህ ፊተኛው ኪዳን አሁን ፊተኛው ኪዳን እንኳ ያለ ደም አልተመረቀም ሙሴም ተዛዛትን ሁሉ እንደ ህጉ ለህዝብ ሁሉ ከተናገረ በኋላ የጥጆችንና የፍየሎችን ደም ከውሃና ከቀይ የበግ ጠጉር ከሄሶጵም ጋር ይዞ እግዚአብሔር አዘዛላችሁ የኪዳን ደም ይነው ብሎ በመጻፉና በህዝብ ሁሉ ላይ ረጨው እንዲሁም በድንኳኒቱና በማገልገያው ቃ ሁሉ ደምን ረጨ እንደ ህጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል ደም ሳይፈስ ስርየት የለምና እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበርና ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስ አልገባምና ማን ነው የገባው ሙሴ ኢየሱስ ግን ወደዛ ምን አላለም አልገባም ሙሴ ግን ምን ወዴት ገብቷል ወደ ጥላው ወደ ምሳሌው ገብቷል የእውነተኛይቱ ምሳሌ ወደሆነች ወደዛች መቅደስ ምን ለማድረግ ገብቷል ለማገልገል ገብቷል አሮን ለማገልገል ገብቷል ወደዛ ኢየሱስ ግን አለ ወደዛ ምን አላለም አልገባም ታዲያ ኢየሱስ ወደ አልገባበት እናንተ ለምን ትገባላችሁ ኢየሱስ በማይገኝበት ለምን ትቋጥናላችሁ ወገኖቼ ለምን ህይወታችሁን ዘመናችሁን ትጨርሳላችሁ ኢየሱስ ወደዛ ምን አላለም አልገባም ምንም እንኳን ሙሴ ምን ያለው ቢሆን የተቀበለውበት 40 ቀን 40 ሌሊት ተራራ ላይ ቆይቶ የተቀበለው ቢሆንም ኢየሱስ ግን ወደዛኛው ምን አላለም አልገባም ታዲያ ወዴት ገባ ኢየሱስ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ወዴት ገባ ሙሴ እኮ ሰማይ ያለውን አይደለም የሰራው አይደል የሰማዩን ምንድነው የሰራው ምሳሌ ነው የሰራው አሁን የሰማዩ ሲመጣ የሰማዩ ሲገለጥ እታች የነበረው ሙሴ የሰራው ምን ይሆናል ማለት ነው አገልግሎቱ ምን ይላል ያበቃል አገልግሎቱን ይጨርሳል ለዚህ ነው መጽሐፍ ምን ይላል ህግ ወደ ክርስቶስ የሚያመጣ ምናችን ሆኗል ሞግዚታችን ሆኗል ህግ ምን ይላል ህግ ወደ ክርስቶስ የሚያመጣ ምን ሆኗል ሞግዚታችን ሆኗል አሁን ግን ይላል ምን መጥቷል እምነት እምነትና ህግ ምንድናቸው ተቃራኒ ነገሮች ናቸው አይደል እምነት የሚጠይቀው ምንህን ነው ማመንህን ነው ህጉ ግን የሚጠይቀው እምነትህን አይደለም ምንውን ነው ማድረግህን ይጠይቃል አሁን ግን ምን መጥቷልና አለ እምነት መጥቷልና ከምን በታች አይደለንም ከሞግዚት በታች አይደለንም አሁን ግን ከምን በታች አይደለንም ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን መቅደስ ምን አላለም አልገባም ያቺኛዋ በምንድን ነው የተሰራችው በእጅ አይደለ ተዛይላችሁ መባውን ቃውን ሁሉ ምን አረጉ አመጡ ከዛም በኋላ ምን አረጉ ሰሯት ኢየሱስ ግን አለ ወደዛችኛይቱ ምን አላለም አልገባም ሌላ ደስ የሚለው ነገር ቅድም ያነበብነው ክፍል ላይ ስለ ኑዛዜ የተናገረበትን ይውት ምራፍ 10 ቁጥር 1 ላይ እዚሁ ዕብራውያን ምራፍ 10 ቁጥር 1 ላይ እንደዚህ ይላል የዕብራውያኑ ጻፊ ህጉ ሊመጣ ያለው የበጎ ነገር እውነተኛ ሐምሳል ሳይሆን ህጉ ምን ሊመጣ ያለው የበጎ ነገር እውነተኛ ሐምሳል ሳይሆን የነገር ጥላ አለውና ይላል የምን ጥላ አለው የነገር ጥላ አለው የሚያሳየው ይሆን የሚገልጠው ምን አለው አንድ አካል አለው የሚያሳየው የነገር ጥላ አለውና ይላል
ኢየሱስ ግን ወደዛ በሰው እጅ ወደ ተሰራይቱ የእውነተኛይቱ ምሳሌ ወደ ሆነችው ወይም የሰማያዊቱ ምሳሌ ወደ ሆነችው መቅደስ ምን አላለም? አልገባም። ነገር ግን ወዴት ገባ? በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ካህኑ ወደ ውስጠኛው በእጅ ወደ ተሰራችው ወደ ለእውነተኛይቱ ምሳሌ ወደ ሆነችው መቅደስ ይገባ የነበረው ስለማን ለመታየት ነው? ስለ ህዝቡ ለመታየት ነበር። ህዝቡ ከምን ውጪ ነው ያለው? ከመቅደሱ ውጪ ነው ያለው። ስለዚህ ባለፈው አይተናል፣ ልብሱ ሲሰራለት ኪሶች ነበሩት። ከዛም በኋላ ኡሪምና ቱሚም የተባለ ነገር አለው፣ ኪስ አለው። በዛ ኪስ ውስጥ የእስራኤል ልጆችን የሚወክሉ 12 ምኖችን ድንጋዮችን 66 በሁለቱ ኪስ እያደረገ እያካፈለ ያስቀምጥና ወደ ውስጥ ይገባል። ስለዚህ እግዚአብሔርም ስለ ህዝቡ ያለውን ፍርድ ለካህኑ ምን ይልታል? ይገልጥለታል። ካህኑም የህዝቡን ምህረት የህዝቡን የኃጢአት ስርየት ምን ያደርጋል? ይሸከማል። ለህዝቡ የኃጢአት ስርየት ለራሱም የኃጢአት ስርየት የሚሆነውን መባ ወደ ውስጠኛው ወደ መቅደሱ ሶስተኛ ክፍል በገባ ቁጥር ምን ያደርጋል? ያቀርባል። አሁን ግን መጽሐፉ ምን ይላል? ወደ እውነተኛይቱ ወደ ሰማያዊቱ ኢየሱስ ምን አደረገ? በእጁ ዳልተሰራችሁ ምን አደረገ? ገባ። ወገኖቼ የሾማችሁትን ካህን ተመልከቱት፣ ወይም መጽሐፉ የሾመውን ካህን ተመልከቱት። ስለኛ ይታይ ዘንድ የገባውን ካህን ፓስተር ከሌን አይደለም የሾመልን፣ ኤጲስቆጶስ ከሌን አይደለም፣ ፓትርያርክ ከሌን አይደለም የሾመልን። ማንን ነው? ወደ እውነተኛይቱ መቅደስ ገባ። ስለማን? አንድ ሰው አገኛለሁ ስለኔ ሊታይ ገባ የሚል ኢየሱስ ጌታ ነው። ስለኛ ይታይ ዘንድ ምን አደረገ? ገባ። ራሱን ቢያንስ ሊቀ ካህናት በየአመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። ሊቀ ካህኑ በየአመቱ ሁል ጊዜ ምን ይዞ ይቀርባል? መስዋዕት ይቀርባል። ምክንያቱም በዛ አገልግሎት ምን ማግኘት አይቻልም? ፍጽምና ማግኘት አይቻልም። ምክንያቱም አገልግሎቱ ራሱ ምንድን ነው? የሚያበቃ ነው። አካሉ ሲመጣ እውነተኛው ሲገለጥ ምን የሚል ነው? የሚያቆም ነው። ስለዚህ በዛ አገልግሎት ፍጽምናን ቅድስናን ሰው ምን ማድረግ አልቻለም? ማግኘት አልቻለም። ነገር ግን ሊመጣ ያለው ቅድስና ሊመጣ ያለውን ፍጽምና ሰው ምን ያደርግ ነበር? በምሳሌው ይለማመድ ነበረ። እንግዲህ በዛ በመጀመሪያው በሰው እጅ በተሰራችው መቅደስ ውስጥ የመስዋዕቱ በግ ሲታረድ ሰዎችም ለኃጢአታቸው ስርየት ይሆን ዘንድ በጎችን ፍየሎችን ይዘው እየመጡ ካህኑ ደግሞ እጆቹን በበጎቹ ላይ እየጫነ ማለት ነው። ከሰውየው ከኃጢአተኛው የሰውየውን ኃጢአት ወደ ምኑ ያስተላልፍ ነበር? ወደ በጎ ያስተላልፍ ነበር። ያለ ደም ደግሞ ምን የለም። ስርየት ስለሌለ ሁልጊዜም ስርየት ይኖር ዘንድ ምን መኖር ነበረበት? ደም። ይሄ ካህን ግን ይላል ወደ እውነተኛው መቅደስ የገባው ካህን ግን እንደ ቀደሙት ካህናት በየዕለቱ ምን ማድረግ አያስፈልገውም? መስዋዕት ማቅረብ አያስፈልገውም። ለምን? ለምን? ሙሴ ኪዳኑን በምንድን ነበር የመረቀው? ትዝ ይላችኋል? አንብብ ያለው በምን ደም የመረቀው? ኪዳኑን በምን መረቀው? በደም አይደለም? ኪዳኑን በደም መረቀው። ያንን የኪዳኑን ደም ደግሞ በህዝቡ ላይ ረጨው። በህዝቡ ላይ ብቻ አይደለም፣ ህዝቡ ወዳመጣው ለመቅደሱ መስሪያ ይሆን ዘንድ ባመጣው ዕቃ ሁሉ ላይ ምን አረገው? ረጨው። አሁን ያ ኪዳን በምን ተመረቀ? በደም ተመረቀ። በደም ተመረቀ። ግን የምን ደም ነበረ? ኪዳኑ የተመረቀው በምን ደም ነው? ንገሩኝ እስቲ። በእንስሳት ደም። ያ የእንስሳት ደም ደግሞ ሰውን ስጋን ምን ያደርግ ነበር? ያጠራ ነበር። ህሊናን ግን ከሞተ ስራ ሊያነጻ ከቶ ምን አላለው? አልቻለም። ከቶ አልቻለም። የዕብራውያኑ ጸሐፊ አሁን ባለኑዛዜውን ታሪክ ያመጣልን ለዚህ ነው። አንድ ክፍል ልጨምር ለዚህ ማሳያ እንዲሆን። ዕብራውያን ምዕራፍ 7 ቁጥር 20 ላይ ትንሽ ሰዓት ወስጃለሁ፣ ይቅርታ። እንግዲህ ቆየት ብለን ነው የጀመርነው እና መጨረስ ስላለብኝ፣ ዕብራውያን ምዕራፍ 7 ቁጥር 20 ደስ ያላችሁ ነው? ኦኬ። ምዕራፍ 7 ቁጥር 20 ዕብራውያን 7:20 እነርሱም ያለ መሐላ ካህናት ሆነዋልና። ያለ ምን? በመሐላ አይደለም። በምንድን ነው ካህናት የሆኑት? እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም።
ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚስቻል ኪዳን ዋስ ሆኗል ይላል። እነርሱ ያለምን በምንድነው ካህን የሆኑት? በሕግ በስርዓት በሕግ ነው ክህነታቸውን ምን ያደረጉት? የተቀበሉት ሕግ ተሰርቶላቸው ሕግ ተደንግጎላቸው። እርሱ ግን በክህነት አይደለም ምን ይሆነው? በሕግ አይደለም ምን ይሆነው? ካህን የሆነው በምንድነው? በመሐላ። አንድ ልታረጉት የምትፈልጉትን ነገር ስትምሉ እንደምታደርጉት ቃል የገባችሁትን ነገር እንደምትፈጽሙት ወይም ሰዎች ብዙ ልምድ አላቸው አይደል? የመሐላ ልምድ ምንድነው የሚያረጉት? ከኔ ይበልጣል ወይም እንደው ከኔ በላይ አብልጬ ወደዋለሁ በሚሉት ምን ያረጋሉ? ይምላሉ። መናቸውን ለማጽናት መሐላቸውን ለማጽናት ነው አይደል? መሐላቸውን ለማጽናት ደሞ ይው መሐላ የሚገባው ሰውዬ መሐላ ለሚገባለት ሰው በሚገባበት ሰውዬ ላይ አይደለም የሚምለው፣ በመሐላይ ነው የሚምለው። በራሱ ላይ ይሄንን አድርግልሃለሁ እንደዚህ ከናቴ ስጋ ይለየኝ ምናምን እንላለን እኮ በፊት አይደል? አሁን ሰው እንደዛ አድርጎ ምኑን ያጸና? የናቱን ፍቅር የናቱን እንትን እንድታስተውስ ያደርግና ቃል ይገባላል ያኔ። አሁን ግን እግዚአብሔር ደግሞ ማለ ይላል። በማን ይማል እግዚአብሔር? መጽሐፉ እንደዚህ ይላል። በማን ማለት ይላል? በተናገረለት ከማንዳ እነርሱም ያለ መሐላ ካህናት ሆኗልና እርሱ ግን ጌታ አንተ እንደ መልከጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚስቻል ኪዳን ዋስ ሆኗል ይላል። እዚሁ ዕብራውያን 7 15 ላይ በማልፍ ህይወት ኃይል እንጂ በስጋ ትእዛዝ ግ ሳይሆን ሌላ ካህን በመልከጼዴቅ ምሳሌ ቢነሳ ይህ እጅግ አብልጦ የሚገለጥ ነው። አንተ እንደ መልከጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራልና ህጉ ምንም ፍጹም አላደረገም። ስለዚህ የምትደክም የማትጠቅምም ስለሆነች የቀደመች ትእዛዝ ተሽራለች፣ ወደ እግዚአብሔርም የምንቀርብበት የሚሻል ተስፋ ገብቷል። አሜን። ቁጥር 11 ላይ ያለውንም አነባለሁ። እዚሁ ዕብራውያን 7 11 እንግዲህ ህዝቡ በሌዊ ክህነት የተመሰረተን ህግ ተቀብለዋልና። በማን? በሌዊ ክህነት የተመሰረተን ህግ ተቀብለዋልና በዚያ ክህነት ፍጹምነት የተገኘ ቢሆን ተገኝቷል። ለምን አልተገኘም? ከመነሻው ያ ክህነት የተሰራው በእርሱ ምን እንዲገኝበት አይደለም፣ ፍጽምና እንዲገኝበት አይደለም፣ በእርሱ ሙሉነት እንዲገኝበት አይደለም። ይሄ ክህነት ወይም ይሄ ስርዓት የተዘረጋው ሊመጣ ያለውን ምን እንዲያረግ ነው? እንዲያሳይ ነው። ለዚህ እኮ ነው መጽሐፍ ቅዱስ ላይ ስታነቡ ሙሴ ሊመጣ ያለውን ነገር ምን ብሎ አየ? ትኩር ብሎ ተመለከተ። አብርሃም ቀኔን ያይ ዘንድ ምን አረገ? ሐሴት አደረገ። እነሱ እናንተ አሁን የምትሰሙት ሊሰሙ አሁን የምታዩት ሊያዩ ምን አረጉ? ፈለጉ አይደለም? ተመኙ። ግን ምን አላሉ? አላዩ። እንግዲህ ህዝቡ በሌዊ ክህነት የተመሰረተን ህግ ተቀብለዋልና በዚያ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል? ክህነቱ ሲለወጥ ህጉ ደግሞ ሊለወጥ የግድ ነውና። ምኑ ሲለወጥ? ክህነቱ ሲለወጥ ምኑ ሊለወጥ? ህጉ ደግሞ ሊለወጥ የግድ ነውና። ይህ ነገር የተነገረለት እርሱ በሌላ ወገን ተካፍሏልና ከዚያም መሰዊያውን ያገለገለ ማንም የለም፣ ጌታችን ከይሁዳ ነገድ እንደወጣ የተገለጠ ነውና። ስለዚህ ነገደ ሙሴ ምንም እንኳ ስለ ክህነት አልተናገረም፣ ክህነቱ ሲለወጥ ህጉም ሊለወጥ። እንድታነቧቸው የምፈልጋቸውን ክፍሎች ልስጣችሁ ከዚሁ ጋር በተያያዘ ማለት ነው። በጣም ደስ የሚል ነገር ተመልከቱ። አሮን ካህን ሲሆን ምኑን መልበስ አስፈልጎታል? እዩ፣ ይሄን ልብስ ከሌዊ ነገድ ውጪ ከካህናቱ ውጪ ማንም ሊያረጋው አይችልም፣ ሊለብሰው አይችልም። ለአሮን ይሄ ልብስ ምኑ ነው? ቅድስናው ነው። አሮን አይደለም ምኑን የሚቀድሰው? ልብሱን የሚቀድሰው። ልብሱ ነው ማንን የሚቀድሰው? አሮንን የሚቀድሰው። አሮንም ወደ እግዚአብሔር ፊት ሲገባ ይሄን ልብስ ሳይለብስ ቢገባ ይላል መጽሐፍ ላይ ምን ይላል? ይሞታል፣ ይሞታል። በእግዚአብሔር ፊት ምኑን ይሆናል? እርቃኑን ይሆናል። ስለዚህ አፍረተ ስጋውን ምንም ያረግበት ነው? የሚሸፍንበት ነው።
ታስተውሳላችሁ አይደል? ሰይጣኑ መጣና ይላል ዘካርያስ ላይ ምን አረገው? ካህኑን ዘካርያስ ምን አረገው? በእግዚአብሔር ፊት ምን አረገው? እየው ምን ለብሷል አለው። እድፋም ልብስ ለብሷል። ሊከሰው ፈለገ ግን እግዚአብሔር ምን አረገ ይላል? ንጹህ ልብስ ምን አረገው? አዘዘለት። አሁን ስለ ኢየሱስ ግን እንደ አሮን እንደ ካህኑ አሮን ምን ሲዘጋጅለት አናዩ? ልብስ ሲዘጋጅለት አላየንም። ለምንድን ነው? ምክንያቱም የእርሱ ክህነት እንደ ማን ክህነት አይደለም፣ እንደ አሮን አይደለም፣ እንደ ሌዊ ነገድ በሕግ የሆነ ምን አይደለም፣ ክህነት አይደለም። ስለዚህ እርሱ ምን አላስፈልገውም? ይሁን የተቀደሰ የሚባል ልብስ አላስፈልገውም። አሜን። እርሱ ራሱ ምን ነውና መጽሐፍ ነው የሚናገረው አይደል? ያለ ምን ነበር? ያለ ነውር ነበር፣ ያለ ነቀፋም ነበረ። እዩ፣ ሊቀ ካህኑ አሮን ብቻ አልነበረም በዛ አገልግሎቱም ካህን የነበረው። በኢየሱስም አገልግሎት፣ በዚህ በእውነተኛውም አገልግሎት ውስጥ ምኖች አሉ? ካህናት አሉ። እነዚህ ካህናት ግን ከማን ወገን መሆን አያስፈልጋቸውም? ከሌዊ። ለምን? ምክንያቱም የነርሱ ክህነት በሕግ ወይም በሌዊ ከሌዊ በመወለድ ወይም የዛን ዘር በመካፈል የተደረገ አይደለም። ጴጥሮስ እንደዚህ ይላል፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ አነበዋለሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ምንድናችሁ? ካህናት። ካህናት ምን አላቸው? ንገሩኝ እንጂ። ልብስ አላቸው። ታዲያ የት ሄደን እናሰፋ ይህንን? አሁ ካህን ነኝ ካለን ወይስ ወገኖች፣ እናንተም ካህናቶች አሏችሁ፣ ሌሎች ስለ እናንተ የሚገቡላችሁ። እነዛ ካህናት እኮ ሰው ውጭ ይሆናል፣ ከመቅደሱ ውጭኛው ክፍል ውስጥ ይቆማል ነው አይደለም? ካህናቱ ብቻ የሌዊ ነገድ ልጆች ብቻ ወደ ምን ይገባሉ? ወደ ውስጥ ይገባሉ። እነሱ ብቻ ናቸው ምን ያላቸው? መብት ያላቸው። ያ የተቀደሰ ልብስ የተሰፋው ለእነርሱ ብቻ ነው። እነርሱ ይገባሉ። አሁን ግን መጽሐፉ ምን አለን? እናንተ በፊት እንደዚህ አልነበራችሁም፣ አሁን ግን ምን ሆናችኋል? የንጉሥ ካህናት። ከጨለማው ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እንዴት ነው የሆናችሁት? እንዴት ነው ካህናት የሆኑት? እነርሱ ምን በማድረግ? ከሌዊ ምን በማድረግ? በመወለድ። ከሌዊ መወለዳቸው ምን አድርጓቸዋል? ካህናቶች አድርጓቸዋል። ካህን የሆኑት ከሌዊ ስለተወለዱ ነው ወገኖች፣ ከሌዊ ስለተካፈሉ ነው። እግዚአብሔር ለሌዊ ነገድ ክህነትን ምን ስላደረገ ነው? ስለሰጠ ነው። አሁን ደግሞ ይኸው የተሰጠው ካህን አለን፣ ሌዊ። አሜን። ሌዊ አለን። አሁን አዲስ ኪዳን ሌዊ አለው፣ ኢየሱስ አለው። ኢየሱስ ክርስቶስ ጌታ ነው። ልክ ከሌዊ ነገድ የተካፈሉ ከሌዊ የተወለዱ ሁሉ ካህናት እንደሆኑ ማለት ነው። ከዚህ ከአዲሱ ሌዊ ከአዲሱ ሊቀ ካህን ደግሞ የተካፈሉ ከእርሱ ደግሞ የተካፈሉ እርሱም ምኖቼ ብሎ ሲጠራቸው በማያፍርባቸው ወንድሞቼ ብሎ ሲጠራቸው የማያፍርባቸው እነርሱ ምን የሆኑ ዘንድ? ካህናት የሆኑ ዘንድ፣ የንጉሥ ካህናት የሆኑ ዘንድ። ወገኖች፣ አንድ ሰው አገኛለሁ ምእመን አይደለሁም የሚል ምንድን ነን? ወገኖቼ ካህን መሆን ማለት እንደኔ ወጥቶ እዚህ ጋር ማስተማር ወይ መዘመር እንደሱ ማድረግ አይደለም። እነሱ ብቻ አይደሉም ካህናት፣ የሌዊ ልጆች ሁሉ ገብተው ቀደሱም አልቀደሱም ምኖች ናቸው? ካህናት ናቸው። 11ዱ ነገድ እነርሱን ይመለከታል፣ በእነርሱ ይባረካል። ይው የሌላው ነገድ ሁሉ በረከት በማን እጅ ነው ያለው? በእነርሱ እጅ ነው ያለው። እነርሱ ፈልገው አይደለም ወይም የሆነ ነገር አድርገው አይደለም ካህናት የሆኑት። ሆ ነው እግዚአብሔር ምን ስለገባ ቃል ስለገባላቸው ይሁን። እነዚህ ካህናት የተለየ ልብስ ነበራቸው። እኛስ ምን እንልበስ? የት ሄደን እናሰፋ? እነማን የምንለብሰው ልብሶቻችን ላይ እጆቻቸውን ጭነው ይጸልዩልን ወይም የሆነ ጸበል ራጭተው እነማን ልብሶቻችንን ይቀድሱልን? ወገኖቼ ያ ልብስ ምን ነበረ?
ቅዱስ ያ ልብስ ቅዱስ ነበር ልብሱ ይረከሳል ነው ያ ልብስ ቅዱስ ነበር ያንን ልብስ ሲለብስ አሮኑ ይሸፈናል ካህኑ ይሸፈናል ይቀደሳል በልብሱ ማለት ነው ስለዚህ ወደ ውስጠኛው ክፍል ይገባል እግዚአብሔር ያንን ሊቀ ካህኑን ምን ያረጋዋል ያናግረዋል ምክንያቱም ምን ተሸፈኗል ቅድስናን ተሸፈኗል መጽሐፍ ቅዱስ እንደዚህ ይላል አዲሱም ሰው ኢየሱስን ምን በሉት ልበሱት አዲሱም ሰው ምን አርጉት ልበሱት ሃሌሉያ ራይ ላይ አንድ ደስ የሚለኝ ክፍል አለ ሁሉም ምን ለብሰው ነጫጭ ልብስ ለብሰው ምን ያረጋሉ ከዛ መልአኩ መጣና ምን አለው ጠየቀው እነዚህ ከወዴት የመጡ ናቸው ልብሳቸውንስ በምን አጥቆ አነሱት ብሎ ጠየቀው ምን አለው እነዚህ ከታላቁ መከራ የመጡ ልብሶቻቸውንም በበጉ ደም አጥበው ምን ያረጉ ያነሱ ልብስ በደም ብታጥቡ ምንድነው የሚሆነው ቀይ ነው የሚሆነው አይደል ግን እነሱ ልብሶቻቸውን በበጉ ምን ደም አጥበው ኢየሱስም እንደዚህ አለ አይደል ስጋዬን ያልበላ ደሜን ያልጠጣ ምን የለውም የዘላለም ሕይወት የለውም ወገኖቼ ልፍ እንበል እግዚአብሔር ይባረክ ልፍ እንበል እንግዲህ ልብሶቻችንን ምናጥብበት ምን ሰጥቶናል እግዚአብሔር ደም ይሄ ደም እየተረጨ ነው የኪዳኑ ደም አይደል ይሄ ደም እየተረጨ ነው ልባችንን በዚህ ደም መረጨት መርጨት ይገባናል አይምሮአችንን ህሊናችንን በዚህ ደም ስናጥበው በዚህ ደም ይሄ ደም ሲረጭ ይሄ ደም ወደኛ ሲመጣ ከበጉ ደም የተነሳ መጽሐፉ እንደዚህ ይላል አይደል ከአቤል ደም ይልቅ ምን ይላል የሚሻለው ይሄ ደም እኮ ይሄ ቃል መሆናችሁን ነው የሚናገረው መሆናችንን ኢየሱስ ጌታ ነው አይደል ቀናችን እንደመጣልን ነው የሚናገረው ወገኖቼ ይሄ ደም ስለ ሃይማኖት ለውጥ አይደለም የተነገረው ወይም የመጣው ይሄ ደም በእኛ ላይ አይደለም የሚጮኸው ስለኛ ምን የሚል ደም ነው የሚጮህ ደም ነው እና እነሱ ምን አረጉ ልብሶቻቸውን በዚህ በበጉ ደም አጥበው ምን አረጉት አነሱት ምንድነው ምን ለብሰው በእግዚአብሔር ፊት ምን አይነት ልብስ ነው በእግዚአብሔር ፊት ለብሰን ምን አይነት ነው ምን አይነት ዲዛይነር የሰፋው ልብስ ነው በእግዚአብሔር ፊት ለብሰን ልንቆም የምንችለው ወገኖች እርቃናችንን ሊሸፍንልን የሚችል ምን አይነት ቅድስና ነው የትኛው ተራራውን ብንወጣ ነው ራሳችንን የምንቀድሰው ወገኖች ድሮ በነበርኩበት ሃይማኖት እንግዲህ እኔ አዲስ አበባ ልጅ ነኝ ግን ከአዲስ አበባ እስከ ትግራይ ድረስ እስከ አክሱም ጽዮን ድረስ በግሬ ይጃለሁ እና እስከ አክሱም ጽዮን ከዛም በኋላ ወደ ጎንደር እንደዚህ ሲሄድ ግን በግሬ ሁሉ ጊዜ ማስበው ነገር ምንድን ነበር ምክንያቱም አንዱ ቤተክርስቲያን ጋር ስትደርሱ እዛ የሚነበብ መጽሐፍ አለና ምን ይላል እዚህ ቦታ የመጣው ይሄንን ቦታ የረገጠው እርሱም ብቻ አይደለም ልጁንም የልጅ ልጁንም እንደ ዘሩንም ቅማንጅሉንም ምን ልለታለው ይላል እምርለታለው ይላል ስለዚህ ቅምንጃለው ትርቼን ሁሉ ለማስማር ምን አረግ ነበር ማለት ተራራውን ወጣለው አቀበቱን ቁልቁለቱን ወርዳለው እዚህ ተክላይማኖት ገዳም ሄጄ ግን ተክላይማኖት ገዳም ከወጣው በኋላ የተክላይማኖት ገድል ሲነበብ የተነገረው ገድል ወይም የተነገረው ነገር ልቤን አሳርፎት ወደ ሌላኛው ገዳም ከመሄድ አልቆጠበኝም አላቆመኝም በዛ ምን አላገኘሁም ማለት ነው ረፍት አለ ስለዚህ ደብረ ሊባኖስን ቢሄድ ደግሞ እንደገና አትሳ ተክላይማኖት ለመሄድ ደግሞ አስባል አትሳ ተክላይማኖት ደግሞ ደርሼ እንደገና አክሱም ጽዮን ስለመሄድ አስባል ምክንያቱም እዛ ደግሞ ስትሄድ ሌላ ምን አለ በረከት አለ ወገኖች ከተራራ ቁልቁለቱን ተራራውን ከመውጣት የታገደን ጌታ ኢየሱስ ክርስቶስ ጌታ ነው ያቺ ሰማርያ ሴት ትዝትላችኋለች አይደል ከያዕቆብ ጉድጓድ ሁሉ ጊዜ ምን ትቀዳለች ውሃ ትቀዳለች እና ለሷ በረከቷ ነው በጠራራ ፀሐይ ሄደች ከዛ ግን በየቀኑ ከዛ የምትቀዳው ውሃ ምን አላረጋትም አላረካትም ጥሟን አላረከውም ስለዚህ ሁሉ ጊዜ ምን ማድረግ ነበረባት ባዶውን ስራዋን እየተሸከመች ወደዛ ምንጭ ሞርድ ያ ምንጭ ደግሞ የሷ ምንዋ ነው ክብሯ ነው ኩራቷ ነው አንድ ሰው እኮ እንደዚህ ይላል ይሄ አባቶቼ ነው ይሄ እናቶቼ ነው ይሄ እንትኔ የነገዴ ነው የእንትኔ ነው እኔ ቄስ እንትና ልጅ ነኝ ይላል አባቴም አያቴም ከዚህ ምን ብለዋል ይላል ጠጥተዋል ይላል ሌላ ጉድጓድ ግን እግዚአብሔር መቆፈሩን ለማየት ሰው አይኑን መክፈት አልወደደም እና ምን አለ ሲቲዋ አባቶቻችን በዚህ ተራራ እናንተ ደግሞ በዛ ሰገዳችሁ
So ለእግዚአብሔር ሰው ሊሰግድለት የሚገባው ተራራ ዑነተኛው ቦታ የትኛው ነው አለችው አሁን የመጣው ኪዳን ወገኖቼ ተራራም ስለወጣን ቁልቁለትም ስለወረድን አይደለም እናገኘው አሜን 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 በዚ ወይም በዛ የማትሰግዱበት ሰዓት ይመጣል እርሱ መቼ ነው አሁን ነው ለእግዚአብሔር ሰው በምን ይሰግድለታል በእውነትና በመንፈስ ሃሌሉያ አሁን ትኬት ቆርጠን ኢየሩሳሌም መሄድም አያስፈልገንም ማለት ነው ነው አይደል አወገኖች እንደው ሳረግጠው የተቀደሰ ቦታ አለ ሳረግጠው ሳላየው ወይም ይሆነ ተባረከ ወይም ተገለጠለት ነብይ አለ እርሱ ጋር ሳልሄድ ብላቹ የምትሉበት ነገር አለ ዛሬ ለነግራቹ እፈልጋለሁ ቅዱሱ ስፍራ ኢየሱስ ነው አሜን ቅዱሱ ስፍራ ኢየሱስ ነው የእርሱን ከተማ እንረግ የእርሱን ከተማ ለመርገጥ ልባችን እናነሳሳት አሜን እንጸልይ ሃሌሉያ የእርሱን በጎነት እንድንነገር ከጨለማው ወደ ብርሃን የጠራን ደግሞ በርሱ ብቻ አልቆመም የንጉስ ካህናት ያደረገን ቅዱሱን ልብስ የሰፋልን እግዚአብሔር ይባረክ ሃሌሉያ ይሄ ልብስ ለሁላችንም ነው ወገኖቼ በእግዚአብሔር ፊት መታያችን ነው ሁላችን አሁን በሰው ፊት ለብሰናል አምሮብናል ነገር ግን በእግዚአብሔር ፊት ለመታየት ደግሞ ሌላ ልብስ ያስፈልገናል ይህን ልብስ ደግሞ እግዚአብሔር ራሱ ያውቀዋል በርሱ ደስ የሚለኝ የምወደው ልጄ እርሱ ነው ያለለት ነው ሃሌሉያ መሃል ላይ ገባለት ነው ከርሱ በላይ ማንንም ስለሌለ እግዚአብሔር ስለዚህኛው ኪዳን በራሱ ሙሏል አሜን በራሱ ሙሏል እግዚአብሔር እናመሰግናለን ስላስተማርከን ስለመከርከን ልባችንን ስላነቃ መንፈስን ስላፈሰስክልን የበጉን ደም በህይወታችን ስለረጨ ቤታችን በደሙ ስለተረጨ ልብሶቻችን ስለተረጩ ስለተቀደስን ጌታ ሆይ ይሄ ልብስ ስለሆነልን ካህናት ስለሆነን ስለተደረግን ጌታ ሆይ ከዚህ ነገድ ከሌዊ ከኢየሱስ ስለተካፈልን ከርሱ ስለተወለድን እርሱ ወንድሞቼ ብሎ ሲጠራን ስላላፈረብን ጌታ ሆይ እንባርካለን ይሄ ቅዱሳን ጉባኤ ያመሰግናል አባት ሆይ ይሄ ካህናት ጉባኤ ያመሰግናል ስምህን ቅዱስ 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 ይያለ ያለማቋረጥ ጌታ ሆይ ስምህን ይጠራል ስምህን ያከብራል ይሄ የተዋጀ ህዝብ እግዚአብሔር ሆይ ያመሰግናል ይሄ ዋጋ የተከፈለለት ዋጋውንም ያየ ህዝብ አይኖቹን የከፈትክለት ጌታ ሆይ ግርዶሹን የገፈፍክለት ይህ ህዝብ ያመሰግናል አባት ሆይ እንባርካለን እርሱ ስለኛ ሊታይ ገባ እንደተባለ አባት ሆይ ስለኛ የሚታየው መባችን ኢየሱስ ስለሆነልን አስራታችን ኢየሱስ ስለሆነልን ላንተ የምንከፍለው መባ እርሱ ስለሆነልን አባት ሆይ ገንዘባችንን የሚበልጥ መባ ስላዘጋጀህልን አባት ሆይ ሃሌሉያ እናመሰግናለን እንባርካለን ክብርን እንሰጣለን አባት ሆይ ሁሉ ላንተ ባንተ ላንተ ነው አሜን አሜን